أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين، نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼ እና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ረቢል ዓለሚን። እኔ በጣም ደህና ነኝ። የዓለማቱ ጌታ አላህ የተመሰገነ ይሁን። ለሶስት ቀናት በተከታታይ ስለ ጂኒዎች ማንነት የተወሰኑ ነጥቦችን በአላህ ፍቃድ ተመልክተን ነበር። የመጀመሪያው ክፍላችን ላይ የቃላት ፍቺ ላይ ያተኩረናል። ጂን፣ ሸይጣን እና ኢብሊስ የሚለው የቃላቱ ፍቺ፣ የስያሜዎቹ ትርጉም ምን ማለት እንደሆነ፣ በሶስቱ መካከል ያለው አንድነትና ልዩነት ምንድን ነው የሚለውን ተመልክተናል። ሁለተኛ ደግሞ በሁለተኛው ክፍላችን ላይ ጂኒዎች ከሰዎች ጋር የሚያመሳስላቸው የጋራ አንድነት፣ ምን የሚያመሳስለን ነገር አለ በሚለው ዙሪያ ሁለት ነጥብ ወደ አምስት ነጥቦችን ጠቅሰን ተመልክተናል። ሶስተኛው ደግሞ ከሰዎች ጋር የሚያለያያቸው ነገሮች በሚለው አምስት ምሳሌዎችን አይተን እዛ ላይ አቁመን ነበር። ዛሬ አላህ ፍቃዱ ከሆነ አራተኛውን ክፍል እንቀጥላለን። የዛሬው አራተኛው ክፍል ኢብሊስ ወይም ደግሞ ዋናው ሸይጣን ከመላእክቶች ነበረ ወይስ አልነበረም? በፍጥረታዊ ማንነቱ የጌታውን ትእዛዝ ከመማጹና ከአላህ ረህመት ከመባረሩ በፊት ኢብሊስ هل هو كان من الملائكه ራሱን የቻለ መልአክ አንድ መልአክ ነበር ወይስ አልነበረም የሚለውን በተወሰነ መልኩ እናየዋለን። ያው ስለ ጂኒዎች ከጀመርን አይቀር ትንሽ ሰፋ ያለ ግንዛቤ እንዲኖረን ተብሎ ታስቦ እንጂ ጉዳዩ ይሄን ያህል የአቂዳ ጉዳይ ሆኖ አይደለም። መስአላው በዑለማዎች መካከል ኺላፍ አለበት፣ የሐሳብ ልዩነት አለበት። ኢብሊስ መልአክ ነበር የሚሉ አሉ፣ ብዙዎች ማለት ነው። በዛው ተቃራኒ ደግሞ ከመልአክ ሆኖ አያውቅም፣ እሱ ጂን ነው እንጂ መልአክ አልነበረም የሚለው አሉ። ነገር ግን ከመረጃ አንጻር ሲታይ ማስረጃው ጠንካራ የሆነ ራእዩ በላጭ የሆነ የትኛው እንደሆነ በተቻለው ያክል መብራራት ስላለበት ነው የተወሰነ መነጋገር ያለብን። ተቃራኒን አቋም የያዘ ግን የሚወገዝበት ሁኔታ የለም፣ የአቂዳ ጉዳይ አይደለምና። የግንዛቤ ልዩነት ሊፈጥር የሚችል መስአላ ስለሆነ ተቃራኒ አመለካከት የያዘውን አካል አናወግዘውም፣ ተሳስቷል ነው ማለት የምንችለው። እኛ ከደረስንበት መረጃ አንጻር በላጩ ራእይ ይሄ ነው። ወልዕልሙ ኢንደላሂ ዐዘ ወጀል፣ ሐቂቃ ዕልሙን ወደ አላህ እንመልሳለን ማለት ነው። ይሄን ነጥብ መሰረት አድርገን ነው የምንነሳው እና እንግዲህ በላጩ ራእይ ሆነው የዘመናችን ዑለማዎችም በተለይ የሳዑዲ ዑለማዎች እንደገለጹት ኢብሊስ ለይሰ ሚነል መላኢካ፣ ኢብሊስ ከመላእክት አልነበረም አይደለም የሚለው ነው። ይሄ ራእይ በላጭ ነው ነው። እንዴት ሊሆን ቻለ የሚሉትን ኢንሻአላህ የተወሰኑ ምክንያቶችን በመጥቀስ ከነ ማስረጃዎቹ እንመለከታቸዋለን። ከዛም ከነዚህ ዑለማዎች መካከል ከፊሎቹ በጉዳዩ ላይ የሰጡትን ፈትዋና ያለን ማለት ነው። አንደኛው ማስረጃ ኢብሊስ ከመላእክት አልነበረም ለሚለው ማረጋገጫ የሆነው ሱረቱ አዕራፍ ቁጥር 12 ላይ ኢብሊስ ከምን እንደተፈጠረ የተነገረበት ነው። ከምንድን ነበር ኢብሊስ የተፈጠረው? የአላህ ቃል ሲናገር በሱረቱ አዕራፍ ምዕራፍ 7 ቁጥር 12 ላይ ለአደም አለይሂ ሰላም የአክብሮትን ስግደት መላእክት በታዘዙ ጊዜ ሁሉም በጠቅላላ ሰግደዋል፣ ኢብሊስ ግን አልሰገደም። የዛኔ ተጠይቋል፣ የሚያቀርበው ዑዝር ወይም ምክንያት ካለው
አዑዙ ቢላሂ ሚነ ሸይጣን ረጂም ቃል። ጌታችን አላህም ኢብሊስን አለው፣ ማ መንዐከ አላ ተስጁደ ኢዝ አመርቱክ፣ ባዘዝኩህ ጊዜ ከመስገድ ምንድን የከለከለህ አለው። መላእክት በጠቅላላ ትእዛዜን አክብረው ሲሰግዱ አንተ በታዘዝክ ጊዜ ለመስገድ የከለከለህ ነገር ምንድን ነው በማለት ጌታችን አላህ ጠየቀው። ሁሉን አዋቂ ሆኖ ሳለ ምን አለ ኢብሊሱ ለዒን? ቃለ አነ ኸይሩን ሚን። አደም ብልጫ ስለተሰጠው በአደም ላይ ቅናትና ምቀኝነት ስለያዘው እኔ ከሱ የበለጥኩ ነኝና አለ። እኔ ከሱ የበለጥኩ ነኝ። ኸለቅተኒ ሚን ናር፣ እኔን ከእሳት ነው የፈጠርከኝ። ወኸለቅተሁ ሚን ጢን፣ እሱን ከጭቃ ነው የፈጠርከው። እኔ ከእሳት ተፈጥሬ ሳለ ከሱ የበለጥኩ ሆኜ እንዴት የበታቼ ለሆነ ፍጡር እሰግዳለሁ የሚል ትዕቢት ነው የያዘው። ትእዛዙ የመጣው ከጌታው መሆኑን ዘነጋ ማለት ነው። ይህ ትዕቢት ነበር እሱን ለኩፍር የዳረገው ማለት ነው፣ ተከብሩ። አሁን ከዚህ አያት በመነሳት ምንድን ነው መናገር የምንችለው? ኢብሊስ ለዕነቱላሂ ዓለይ ከእሳት እንደተፈጠረ ማረጋገጥ ይቻላል። መላእክቶች ከእሳት አልተፈጠሩም። እናታችን አኢሻ ረዲየላሁ ዐንሃ እንደነገረችን ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምንድን ያሉት? ኹሊቀቲል መላኢከቱ ሚን ኑር፣ መላእክቶች ከኑር ወይም ከብርሃን ተፈጥረዋል። ወኹሊቀል ጃኑ ሚን ማሪጅን ሚን ናር፣ ጃን ወይም ደግሞ የጂኖች አባት የሆነው ኢብሊስ ከእሳት ነበልባል ተፈጠረ። ወኹሊቀ አደሙ ሚማ ውሲፈ ለኩም፣ አደም ለእናንተ በጌታ አላህ ቃል እንደተነገረላችሁ ከአፈር ተፈጥሮዋል ነው። ስለዚህ መላእክት የተፈጠሩት ከኑር ነው፣ ከብርሃን ነው። ኢብሊስ የተፈጠረው ከእሳት ነው። የተፈጠረበት ማዳው ንጥረ ነገሩ በራሱ የተለያየ መሆኑ ኢብሊስ ለም የኩም ሚነል መላኢካ፣ ከመላእክት እንዳልነበረ የሚያሳይ ነው። ይሄ አንደኛው ማስረጃ ነው ነው። ከእኔ ጋር ናችሁ እንግዲህ ወንድምና እህቶች። አንዳንዶቹ ለምንድን ነው ለአደም ያልሰገድከው ሲባል አገር ቤት ከአንዳንድ አባቶች የምንሰማው ነው፣ እኔን ከኑር ፈጠርከኝ ይላለው ብሎ ኸለቅተኒ ሚናር፣ ከእሳት ነው የፈጠርከኝ አለ፣ በለዛው እንግዲያውስ ከእሳት አትውጣ አለው ይላሉ። ይሄ ስህተት ነው። ከእሳት ተፈጠርኩ ማለቱ እውነቱን ነው፣ ትክክል ነው። አላህም በሱረቱ ራህማን ምዕራፍ 55 ቁጥር 15 ላይ ገልጾልናል። ወኸለቀ ልጃነ ሚን ማሪጅን ሚን ናር፣ ጃንንም ወይም የጂኖች አባት የሆነውን ኢብሊስን ከእሳት ነበልባል ፈጥሮታል ነው። ስለዚህም ኢብሊስ አስሉ የተፈጠረው ከእሳት ነበልባል ነው። እሳት ሲሆን እነዚህ ደግሞ ኑር ከብርሃን ነው የተፈጠሩት መላእክቶች። እንግዲያውስ ኢብሊስ ከመላእክት አልነበረም የሚል አቋም መያዝ እንችላለን ነው። አንደኛው ማስረጃችን ይሄ ነው። ፍጥረታዊ ማንነቱ ከመላእክት አፈጣጠር ይለያል። ሁለተኛው ማስረጃ ደግሞ ለልዩነቱ የቀረበው ኢብሊስ ጎሳው ከጂኒ ነው ተብሎ በጌታ አላህ ቃል መነገሩ ነው። ከጂኒዎች እንጂ ከመላእክት አልነበረም። ሱረቱል ካህፍ ምዕራፍ 18 ቁጥር 50 ላይ ሱረቱል ካህፍ ወኢዝ ቁልና ሊልመላኢከት ስጁዱ ሊአደም፣ መላእክትን በጠቅላላ ለአደም ስገዱ በማለት ባዘዝን ጊዜ ፈሰጀዱ፣ ሁሉም ሰገዱ፣ ኢላ ኢብሊስ፣ ኢብሊስ ብቻ ሲቀር ይላል። ካነ ሚነል ጅን፣ ከጅኔዎች ነበረ። ከጌታው ትእዛዝም ፈፈሰቀ ዐን አምሪ ረቢህ፣ አመፀ፣ ከትእዛዙ ወጣ ይላል። ስለዚህ ኢብሊስ ካነ ሚነል ጅን፣ ከጅኔዎች ነበረ። ጎሳው ማንነቱ ከጅኒ ነው እንጂ ከመላእክት አይደለም። ስለዚህ ከጅኒ ነበር እያለ ጌታ አላህ እሱ ከመላእክት ነበር ብሎ መናገር ስህተት ነው። ይሄ ሁለተኛው ማረጋገጫችን ኢብሊስ መልአክ ላለመሆኑ የሚቀርብ ነው ነው። ሶስተኛው ማረጋገጫችን ደግሞ ኢብሊስ ዝርያዎች አሉት። ኢብሊስ ዝርያዎች አሉት፣ ዘሮች እንዳሉት ቁርአናዊ ማረጋገጫዎች አሉን። እዚሁ ሱረቱል ካህፍ
አሁን ያየነው አንቀጽ ቁጥር 50 ላይ ካነ ሚነል ጂን ከጂኒዎች ነበረ ካለ በኋላ ጌታ አላህ ፈፈሰቀ ዐን አምሪ ረቢ ከጌታው ትእዛዝ ወጣ፣ አመፀ። አፈተተኺዙነሁ ወዙርየተሁ አውልያ እሱንና ዘሮቹን ወዳጅና ረዳት አድርጋችሁ እናንተ ትይዛላችሁ አለ። ሚን ዱኒ ከእኔ ሌላ ረዳትና ወዳጅ አድርጋችሁ ኢብሊስና ዝርያዎቹን ትይዛላችሁ እንዴ ይለናል። ምንድናቸው ማለት ነው? ኢብሊስ ዝርያ ያለው ፍጥረት ነው። ወሁም ለኩም አዱው እነሱ ለእናንተ ጠላት ሆነው ሳለ እንዴት ከኔ ውጪ እነሱንና ዘሮቹን ረዳት አድርጋችሁ ትይዛላችሁ ይላል አላህ። ሶ ኢብሊስ ዝርያ እንዳለው ተረዳን ማለት ነው። ዝርያም ስላለው ነው ወንድና ሴት ተብለው የተከፋፈሉት ጂኒዎቹ። በሱረቱል ጂን ቁጥር 6 ላይ ወአነሁ ካነ ሪጃሉን ሚነል ኢንስ ከሰዎች የሆኑ ወንዶች ሙሽሪኮች አረቦቹ በወቅቱ ነበሩ የዑዙነ ቢሪጃሊን ሚነል ጂን ከጂኒ በሆኑ ወንዶች የሚጠበቁባቸው በዚህ ዋሻ ጌታ እጠበቃለሁ እያሉ የጂኒዎችን ጥበቃ ይከጅሉ የነበሩ የሰዎች ወንዶች ነበሩ ከጂኒ ወንዶች ጥበቃን የሚሹ ይላል። ወንዶች አሉ ከተባለ ሴቶችም አሉ ማለት ነው። ሐዲስ ላይ በግልጽ እንደተነገረው ኢማሙ ሙስሊም በዘገበው ሰሒህ ዘገባ አነስ ብን ማሊክ ረዲየላሁ አንሁ እንዳለን ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሽንት ቤት ሲገቡ ምን ይሉ ነበር? አላሁመ ኢኒ አዑዙ ቢከ ሚነል ኹብሲ ወል ኸባኢስ ከወንድና ከሴት ሰይጣናት ባንተ እጠበቃለሁ ይሉ ነበር። ወንድና ሴት ሰይጣናት ካሉ ጂኒ ወንድ ሴት ተብሎ ጾታው የሚከፋፈል ከሆነ ይህ ከመላእክት ለመለየቱ ሶስተኛው ማረጋገጫ ነው። ለምን? መላእክት ጾታ ክፍፍል የላቸውም፣ ዝርያ የላቸውም። ይህም ኢብሊስን ከነሱ ይለየዋል። ለዚህ ነው አላህ መላእክትን በሴት የሚጠሩትን ካፊር ብሎ የሚጠራቸው። መላእክትን በሴት የሚገልጽ የካህዲያን ባህሪ ብቻ ነው። ቁርአንም እንደተናገረው ሱረቱ ዙኽሩፍ 43ኛ ሱራ አንቀጽ 19 ላይ አረብ ሙሽሪኮች አልመላኢከቱ በናቱላህ መላእክት የአላህ ሴት ልጅ ናቸው ብለው ያምኑ ስለነበር ምን አለ ጌታ አላህ ቁጥር 19 ላይ وجعلوا الملائكة الذين هم عباد الرحمن إناثا النزيه يا الرحمن باروچ يهونوتن ملائكت سيت ادرغو انديل الله سيت لا الله سيت لج انديت ادرغو اشهدوا خلقهم ايتوال فطرتاچون بوقتو نبرو اني ملائكتن سفطرتاچو سيت ادرغي اندفطركواچو تملكتوالن ستكتبوا شهادتهم يهيچي قالاچو تصافالچ ወይስአሉን ነገ በጌታቸው ፊትም ይጠየቃሉ ይላል። ስለዚህ መላእክትን በጾታ መግለጽ አይቻልም። ጅብሪል መጣ፣ ጅብሪል ሄደ፣ እንዲህ አለ እያልን የወንድ ጾታን የምንጠቀመው ጾታን ለመግለጽ ሳይሆን የቋንቋ ህግ ሆኖብን ነው። ጉዑዝ ነገሮችንም በቋንቋ አንተና አንቺ እንላለን። በተለይ መጠኑ ከፍ ያለ ነገር ሲሆን ይሄ ይባላል፣ ያነሰ ነገር ሲሆን ይህቺ ትባላለች። ላፕቶፑን ከዚህ ቦታ አንሰው፣ ኮምፒውተሩን ከቦታው አስወግደው ይባላል። አነስ እያለ ደግሞ ሲመጣ እቺን ሞባይል ከቦታው ዘወር አድርጋት፣ ፍላሿን ከዚህ ቦታ ላይ አንሳት ይባላል። አሁን አንተና አንቺ የሚለው እንደ ቋንቋ ህግ ጉዑዝ ነው ነገርም እንኳን መጠቀም ይቻላል። ያ ማለት ወንድና ሴት አለ ማለት አይደለም። ስለ ጅብሪል ወይም ስለ ሚካኤል እንዲሁም ስለ ሌሎች መላእክት ስናወራ አለይሂም ሰላም ያአላህ ሰላም በእናንተ ወንድ ስለሆኑ አይደለም ይሄን የምንጠቀመው። ስለዚህ መላእክት ዘንድ የጾታ ክፍፍል የለም፣ ዝርያ የላቸውም። ኢብሊስ ዝርያ አለው፣ ወንድ ሴት ተብሎ ጂኒዎችም የጾታ ክፍፍል አላቸው። ይሄም ሶስተኛ ማስረጃችን ነው። አራተኛ፣ ሌላው ማረጋገጫ ኢብሊስ አመፀኛ ሆኗል፣ ከጌታው ትእዛዝ ወጥቷል። እዚሁ ሱረቱል ካህፍ ቁጥር 50 ላይ ፈፈሰቀ ዐን አምሪ ረቢ ከጌታው ትእዛዝ አመፀ፣ ከትእዛዙ ወጣ ተብሏል። ፋሲቅ ሆኗል። መላእክት ዘንድ ግን አመፅ አይታወቅም። መላእካዎች ማዕሱም ናቸው። ከማንኛውም አይነት ጥፋት፣ ከማንኛውም አይነት ኃጢአት ጥብቆች ናቸው። እነሱ ዘንድ አመፅ አይታወቅም። የኢብሊስ አመፀኝነት መላእክ ላለመሆኑ ሌላ አራተኛ ማስረጃ ነው። መላእክት ፈጽሞ እንደማያምፁ ሱረቱ ተህሪም ቁጥር 6 ላይ ተገልጿል። በሱረቱ ተህሪም ምዕራፍ 66 ቁጥር 6 ላይ
ያ አዩሃ ለዚነ አመኑ፣ እናንተ በጌታችሁ በአላህ ያመናችሁ ባሮቼ ሆይ፣ ቁ አንፉሰኩም ወአህሊኩም ናራ፣ ነፍሶቻችሁንም እንዲሁም ቤተሰቦቻችሁን ከእሳት ጠብቁ አድኑ። ወቁዱሃ ናሱ ወልሒጃራ፣ ይህቺ እሳት ማለት ምን አይነት ነች? መቀጣጠያዋ ሰዎችና ድንጋይ የሆነች ነች። ሰዎችና ድንጋይ የሆነ ዓለይሃ መላኢካ፣ በእሷ ላይ ለቅጣት የተመደቡ መላእክቶች አሉ። ግላዙን ሽዳድ፣ ጨካኝና ብርቱ ኃይለኛ ናቸው። ላ ያዕሱን አላህ ማ አመረሁም፣ አላህ ካዘዛቸው ትእዛዝ ፍንክች የማይሉ ከትእዛዙ የማይወጡ የማያምፁ ናቸው። ወየፍዓሉነ ማ ዩእመሩን፣ የታዘዙትን ደግሞ በአግባቡ የሚተገብሩ ናቸው ይላል። ማዕስያ እነሱ ዘንድ አይታወቅም ማለት ነው፣ አመፅ የለም። በሌላ አየትም እንደመሰከረላቸው ሱረቱ ልአንቢያ 21ኛው ሱራ አንቀጽ 26 እስከ 27 እንደመሰከረላቸው ወቃሉ እተኸዘ አራሕማን ወለዳ፣ አራሕማን ልጅን ያዘ ከመላእክት ወለደ አሉ። ሱብሓነህ፣ ከእንደዚህ አይነት ጉድለት ከእንደዚህ አይነት የፍጡር ባህሪ ጌታችን አላህ ጥራት ይገባው። በል እናንተ እንደምትሉት አይደለም አለ። እነሱ ማለት ዒባዱን ሙክረሙን፣ የተከበሩ የሆኑ ባሮቹ ናቸው፣ ልጆቹ አይደሉም። ላ የስቢቁነሁ ቢልቀውል፣ ሀታ በንግግር እንኳን አይቀድሙትም። የጌታቸውን ቃል ከመስማታቸው በፊት አይናገሩም። ወሁም ቢአምሪሂ ያዕመሉን፣ ሁሌም በትእዛዙ የሚሰሩ ናቸው ይላል። አመፅ የለም እነሱ ዘንድ። ይህ የመላኢካ ባህሪ ከሆነ እነሱ ዘንድ ምንም አመፅ ከሌለ፣ ኢብሊስ ግን ፈፈሰቀ አን አምሪ ረቢ፣ በዚህ ሱረቱል ካህፍ ቁጥር 50 መሰረት ከጌታው ትእዛዝ ያመፀ ከሆነ ሁወ ለም የኩም ሚነል መላኢካ፣ ከመላእክት አልነበረም ማለት ነው። እነዚህ አራት ማስረጃዎች ኢብሊስ መልአክ ላለመሆኑ ማረጋገጫ ነው። ከዚህ በኋላ የዑለማዎች ንግግር ደግሞ ሐሳቡን ይበልጥ ያጠናክርልናል ነው። ከአራቱ ማነጻጸሪያ ቁርአናዊ ማስረጃዎች በተጨማሪ የዓሊሞቹ ንግግርም ድጋፍ ሊሆነን ይችላል። ሐሰኑል በስሪ ረሒመሁላህ ታቢዕይ ናቸው። በሂጅራ አቆጣጠር ከ21ኛው ሂጅራ ጀምሮ እስከ 110 የኖሩ ናቸው። እኚህ ታላቅ ኢማምና ዓሊም ሐሰኑል በስሪ ሲናገሩ ምን ይላሉ? ማ ካነ ኢብሊሱ ሚነል መላኢከቲ ጠርፈተ ዐይኒን፣ ኢብሊስ ለአይን ቅጽበት ያክል እንኳ ከመላእክት ሆኖ አያውቁም ይላሉ። ጠርፈቱ ዐይን፣ ለአይን ቅጽበት ያክል ከመላእክት ሆኖ አያውቅም ኢብሊስ። ወኢነሁ ለአስሉል ጅን፣ የጅኖች ሁሉ መሰረት ነው። ከማ አነ አደመ አስሉል በሸሪ፣ አደም ዓለይህ ሰላም የሰዎች መሰረት አባት እንደሆነ ሁላ የጅኒዎች መሰረታቸው ኢብሊስ ነው። ይህ የሐሰኑል በስሪ ረሒመሁላህ ንግግር ነው። ኢብኑ ጀሪር ሰሒህ በሆነ ሰነድ በተፍሲራቸው ላይ ገልጸውታል። ይሄ የት ይገኛል? ሱረቱል በቀራ ቁጥር 34 ተፍሲር ኢብኑ ጀሪር ጃሚዑል በያን የሚለው የተፍሲር ኪታባቸው ላይ ሱረቱል በቀራ አንቀጽ 34 ላይ ማግኘት ይቻላል። ይሄም ማጠናከሪያ ነው ማለት ነው። የሱዑዲ የዑለማ ምክር ቤት ደግሞ ፈታዋ ለጅነቱ ዳኢማ፣ በሱዑዲ የሚገኘው ቋሚ የዑለማዎች ፈትዋ ምክር ቤት በዚህ ጉዳይ ላይም እንደዚሁ ተጠይቆ የሰጡት ምላሽ አለ። ስለ ኢብሊስ ሲናገሩ ማለት ነው ምንድን ያሉት? ፈታዋ ጥያቄ ቀርቦላቸው በሶስተኛው ጥራዝ ላይ ሶስተኛ ሙጀለድ ጥያቄ ቁጥር 7815 ላይ ጥያቄ ቁጥር 7815 ገጽ 509 ገጽ 509 ላይ ኢብሊስ ከመላእክት ነበር ወይ የሚል ጥያቄ ቀረበላቸው። መስአላው ኺላፍ ያለበት መሆኑን ከገለጹ በኋላ ኢብሊሱ ሚነል ጂኒ ወለይሰ ሚነል መላኢካ፣ ኢብሊስ ከጂኒዎች እንጂ ከመላእክት አይደለም አሉ። ከዛም ቅድም የቀራነውን የቁርአን አንቀጽ ማስረጃ አድርገው አቀረቡ፣ የሱረቱል ካህፍን። ቃለ ተዓላ አላህ እንዲህ ብሏልና ወኢዝ ቁልና ሊልመላኢከት ስጁዱ ሊአደመ ፈሰጀዱ ኢላ ኢብሊስ፣ መላእክት በጠቅላላ ለአደም ስገዱ ተብለው በታዘዙ ጊዜ ሁሉም ሰገዱ፣ ኢብሊስ ብቻ ሲቀር ካነ ሚነል ጅን፣ ከጅኒዎች ነበረና ይላል። እንደገና ፍጥረታዊ ማንነቱንም ከእሳት ተፈጠረ የሚለውን ማስረጃ አቀረቡና
መላእክት ከኑር መፈጠራቸውን ከገለጹ በኋላ ኢብሊስ ፈጽሞ ከመላእክት እንዳልነበረ በመግለጽ ይሄ ራእይ በላጭ መሆኑን ይገልጹታል ማለት ነው። እና ይህ የስዑዲ ቋሚ የዑለማ ምክር ቤት ፈትዋም አቋሙ ይሄ ነው። ሼክ ሙሐመድ ቢን ሳሊህ አልሁሰይሚን እንደዚሁ ይሄ ጥያቄ ቀርቦላቸዋል። እሳቸውም ኢብሊስ ከመላኢካ ነበር ወይ ሲባሉ የሰጡት ምላሽ ምንድን ነው የሚለው፣ ኢብሊሱ ለይሰ ሚነል መላኢካ፣ ኢብሊስ ከመላእክት አልነበረም። ሊአነ ኢብሊሰ ኸልቁም ሚን ናር፣ ሊአነ ኢብሊስ ከእሳት የተፈጠረ ነው። ኹሊቀ ሚን ናሪን፣ ከእሳት ተፈጥሯል። ወልመላኢከቱ ኹሊቀት ሚን ኑር፣ መላእክት ከኑር ነው የተፈጠሩት። ስለዚህ ተፈጥሯዊ ማንነታቸው ስለሚለያይ በፍጹም ከነሱ ጋር ሊሆን አይችልም ነው። ሁለተኛ መላኢካዎች አመፅ እንደሌለባቸው ኢብሊስ አመፀኛ መሆኑን ይገልጹና እሳቸውም ኢብሊስ ከነሱ አይደለም ነው። ይህንንም መጅሙዕ ፈታዋ ወረሳኢል ሼክ ሙሐመድ ቢን ሳሊህ አልሁሰይሚን የመጀመሪያው ሙጀለድ ስለ ጂኖች የሚናገረው ባብ ላይ ታገኙታላችሁ ማለት ነው። ሼክ ሳሊህ አልፈውዛን ሐፊዘሁላህ እሳቸውም ይህንኑ ጥያቄ አንስተውት አልሙንተቃ በሚለው ከእሳቸው ፈትዋ የተመረጠው ላይ ሲናገሩ ስለ ጂን ተጠይቀው هذا موضوع خلاف بين اهل العلم በዑለማዎች መካከል ኺላፍ አለበት قيل انه من الملائكه ከመላእክት ነው የሚሉ አሉ فسجد الملائكه كلهم اجمعون الا ابليس ብሎ በኢስቲስناء ስለወጣው ሌሎቹ ደግሞ አይደለም የሚሉ አሉ ብለው መጨረሻ ላይ ያው የሳቸው ራእይ ያቀረቡት እሱ አይደለም የሚለውን ነው። አላ ኩል ሐል ለማጠናቀቅ ያክል ሰላበዛባችሁ ይህ የዘመናችን ዑለማዎች በተለይ በሳዑዲ የሚገኙት የነሱም አቋም ከዛ አይደለም የሚለው ስለሆነ ኢብሊስ ለም የኩም ሚነል መላኢካ የሚለው ራእይ በላጭ ነው። ከመላእክት ነው የሚሉ ሰዎች ምንድነው ያቀረቡት ማስረጃ ሲባል ኢስቲስና ነው። ኺጣቡ የመጣው ለመላኢካ ነው። ወኢዝ ቁልና ሊልመላኢከቲ ስጁዱ ሊአደም፣ መላእክትን በጠቅላላ ለአደም ስገዱ ብለን ባዘዝን ጊዜ አስታውስ ይላል። ኺጣቡ የመጣው ለመላእክት ነው። ኢላ ኢብሊስ፣ ኢብሊስ ብቻ ሲቀርሲል ነውና ለመላእክት ትእዛዙ መጥቶ ኢላ ኢብሊስ ካለ እሱ ከነሱ መሆኑን ያሳያል ነው የሚሉት። ያው ለዚህ ከጂኒ ነው ከመላእክት አልነበረም የሚሉ ዑለማዎች የሰጡት ምላሽ ኢስቲስናኡ ሙተሲል ሳይሆን ሙንቀጢዕ ነው። ኢላ ኢብሊስ መባሉ ትእዛዙ እሱንም ይመለከተዋል። በዒባዳ በአምልኮ ከነሱ ጋር ነበረ ማለት ነው እንጂ በፍጥረታዊ ማንነቱ ከነሱ ጋር ነበረ ማለት አይደለም። በፍጥረታዊ ማንነቱ ከነሱ እንዳልነበረ በቂ ማስረጃዎች አሉ። ነገር ግን በዒባዳ ከነሱ ጋር ሆኖ አላህን ይገዛ ነበር። ይህ ለአደም የአክብሮት ስግደት ትእዛዙ የመጣ ጊዜ እሱም አብሮ ታዟል። ለዚህ ነው ያ ኢብሊሱ ማ መናዓከ አንተስጁደ ኢዛ አመርቱክ ያለው፣ ባዘዝኩ ጊዜ ከመስገድ ምን ከለከለህ ሲለው ኢብሊስም ትእዛዙ መጥቶለታል። ኢላ ኢብሊስ፣ ኢብሊስ ብቻ ሲቀር ብሎ ኢስቲስናኡን ማምጣቱ ሙንቀጢዕ ነው፣ ሙተሲል አይደለም ነው። ሙተሲል አይደለም። አህያ ያለው ሰው ቢኖር ከሰዎች መካከል አንድ ላይ ቢመጡ ሰዎቹ እንዳሉ መጥተዋል፣ አህያቸው ግን ቀረ ብሎ አንድ ሰው መናገር ይቻላል። አህያቸው ቀረ ማለቱ አህያው ሰው ነበር ማለት አይደለም፣ ከነሱ ጋር ነበረ የሚለውን ነው የሚያሳየው። ስለዚህ አሁን አህያቸው ሲቀር ከተባለ አህያም ሰው ነው የሚል ትርጉም አንሰጥም። ይሄ እስቲስናኡ ሙተሲል ሳይሆን ሙንቀጢዕ ነው፣ ከዛው ጋር የተያያዘ አይደለም ብለው ምላሽ ሰጥተዋል። ለማንኛውም ኢብሊስ ከመላእክት አይደለም የሚለው ራእይ በላጭ ነው። ወላሁ አዕለም ቢሐቂቀቲሂ። ኢንሻአላህ ለዛሬ ይህን አጠር ያለ መልእክት ለማስተላለፍ ነው። አላህ ፍቃዱ ከሆነ ደግሞ በቀጣዩ ቀን የምንማረው ኢንሻአላህ በመላእክትና በጂኒዎች መካከል ያለ ልዩነት ነው። ያለፉ ክፍሎችንም ፔጁ ላይ እየገባችሁ ኢንሻአላህ እንድትመለከቱ ወደ ታች እየወረዳችሁ ያመለጣችሁን ፕሮግራም ፔጁን ወደ ላይ እያወጣችሁ ትምህርቶችን ማግኘት ትችላላችሁ፣ ስለ ጂኒዎች ማለት ነው። ዛሬ ሳይሆን የተጀመረው ምናልባት ዛሬ የገባችሁ ወንድምና እህቶች ፔጁ ስር ገብታችሁ ወደ ላይ እያወጣችሁ ስለ እነሱ የተነገረውን ትምህርት መከታተል ትችላላችሁ ኢንሻአላህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።